ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ። ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከመታገኛቸው ወሬዎች መካከል የጠቅላይ ሚኒስትር አብይ አህመድ አስተዳደር ምቾት ከማይሰጡኝ አካሄዶቹ ሁሉን ነገር ከህዝብ የሚደብቅበት አሰራሩ ነው። መሳይ መኮንን። የቅዱስ ሲኖዶስ ምልአተ ጉባኤ የግንቦት 2014 ዓ.ም የመዝጊያ መግለጫ በቅዱስ ሲኖዶስ ጽፈት ቤት ተሰጠ። ኦነግ ሸኔና የጋምቤላ ነጻነት ግንባር በፈጸሙት ጥቃት የሰዎች ህይወት ሲያልፍ ሌሎችን አፍነው ወሰዱ። ቻናላችን ቤተሰብ ያልሆናችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። የጠቅላይ ሚኒስትር አብይ አህመድ አስተዳደር ምቾት ከማይሰጡኝ አካሄዶቹ ሁሉን ነገር ከህዝብ የሚደብቅበት አሰራሩ ነው። መሳይ መኮንን። ኦሊሴጉን ኦቦሳንጆ ትላንት መቀሌ ነበሩ ከደብረ ጽዮን ጋር። ዛሬ ባሌ ናቸው ከጠቅላይ ሚኒስትር አብይ ጋር። አሁን ድርድር የለም ብሎ የሚናገር የትኛው ወገን አይኖርም። ኢትዮጵያ ከዋት ጋር እየተደራደረች ነው። በአካል መገናኘት እንጂ ቀረው ሁለት ወገኖች በተለያዩ ጉዳዮች ጠብሰቅ ባለ ሁኔታ እየተደራደሩ ነው። የኦቦሳንጆ በ24 ሰዓት ልዩነት ከመቀሌ ወደ ባሌ የመከሰታቸው ጉዳይ ደግሞ ድርድሩ በፍጥነት እየተካሄደ ምናልባትም ከጫፍ የደረሰ ውጤት ይፋ የሚደረግበት ጊዜ ሩቅ እንደማይሆን የሚያመላክት ነው። ከእንግዲህ ድርድር እየተካሄደ አይደለም የሚል ማስተባበያ ከአራት ኪሎ ቤተ መንግስት እንደማይሰጥ እርግጠኛ ነኝ። እውነት ለመናገር ድርድር መኖሩ የሚከፋ አይደለም። የትኛውም ጦርነት መቋጫው ድርድር ነው። በርሊን በጆሴፍ ስታሊን እጅ በወደቀችበት ጊዜ እንኳን ከናዚ መሪዎች ጋር ድርድር ተደርጓል። ይሁንና ድርድሩ ምንድን ነው? ምን ለማትረፍስ ነው? የሚሉ ጥያቄዎች ቁልፍና መሰረታዊ ጉዳዮች ናቸው። በእርግጥም ኢትዮጵያ ድርድር ውስጥ የገባቸው ምን ልታተርፍ ነው? ምን ሰጥታ ምን ልትቀበል ነው? የኦቦሳንጆን የትላንትና የቢቢሲ ቃለ መጠይቅ ላዳመጠ ትንሽ ፍንጭ አገኝበታል። ሰውየው በተስፋ ተሞልቷል። የሆነ ስምምነት ላይ ሁለት ወገኖች የደረሱ ይመስላል። ግልጽ አድርገው ባይናገሩትም ከስድስት ወራት በፊት የነበረው ጭጋጋማ ሁኔታ አሁን ወከክ እያለ መሆኑ ግን አልደበቁም። እሰየው ይሁን፣ ጦርነት ቢያሸንፉት እንኳን መዘዙ ከባድ ነውና ያን የሚያስቀር ነገር ከተገኘ መቀበል ግድ ይሆናል። ችግሩ ስምምነቱ ለኢትዮጵያ የሚያስገኝላት ምንድን ነው የሚለው ነው። አንዳንድ ስምምነቶች ለሌላ ጊዜ የማያባራ ጦርነት መነሻ የሚሆኑበት ሁኔታ እንደሚኖር ይታወቃል። የአልጀርሱ ስምምነት የኢትዮ ኤርትራን ፍጥጫ አባባሰው እንጂ አልቀነሰውም። ሌላም ታሪክ መጥቀስ ይቻላል። እናም ኢትዮጵያ ድርድር ውስጥ የገባቸው ዳግም ጦርነት እንዳይከሰትና የህወሓትን መርዝ በማስተፋት ለቀጠናው ዘላቂ ሰላም ለማስገኘት ካልሆነ በቀር ምንም ትርጉም አይኖረውም። ምንም ስላልተነገረን ከግምት ያለፈ አስተያየት መስጠት ይከብዳል። ስጋቶቻችንን ግን ብናነሳ ችግር የለውም። ድርድሩ ለትግራይ ህዝብ በቂ እርዳታ እንዲገባ የሚያደርግ ነው የሚለውን ማንም የሚቃወም አይኖርም። ከኦቦሳንጆ የትላንት መግለጫ የተረዳሁት ህወሓት እንዲደረግለት የፈለጋቸውን ጉዳዮች ላይ ያተኮረ ድርድር እየተካሄደ ይመስላል። መብራት፣ ስልክ፣ ኢንተርኔት፣ ባንክና የመሳሰሉ አገልግሎቶች እንዲጀመሩ የሚለው ቃል የተናገሩት የድርድሩ አንዱ ጉዳይ ነው። ለትግራይ ወገኖችም ይህ መሆኑ ትክክለኛ ነገር ነው ብዬ መውሰድ ይቻላል። ግን ህወሓት የሚባል አውሬ በሚቆጣጠረው ክልል ውስጥ እነዚህ አገልግሎቶች ለዳግም ወረራ ጉልበት የማይሰጡበት እድል አለ ወይ? በጭምጭምታ እንደሰማነው ደግሞ ለ2015 የትግራይ በጀት ቀመር ተሰርቶ አልቋል። እንግዲህ በራሳችን ትጥቅና ስንቅ ሁለት ግዙፍ ጦርነቶችን የከፈተብን ህወሓት አሁንም በገዛ ሀብታችንና ገንዘባችን ለሶስተኛና ብሎም ወደማያባራ ጦርነት ውስጥ ጎትቶ እንደማያስገባን ምን ዋስትና የሚሰጥ ድርድር ነው? የህወሓት ምኞት ዳግም ወደ አራት ኪሎ መመለስ ነው። በጦርነትም ይሁን ሸፍጥ በሞላው ድርድር መዳረሻውን አራት ኪሎ ስለማድረጉ በተደጋጋሚ ነግሮናል። ሰሞኑንም ሁለተኛውን ግንቦት ያጠብቁ ብሎናል። ይህም ብቻም አይደለም። ታላቋን ትግራይ ለመመስረት የተጀመረው የቅዠት መንገድ ኤርትራንም በመውረር ጭምር ተፈጻሚ እናደርጋለን የሚል ፉከራ በአደባባይ እያየን ነው። አራት ኪሎ የሚያበቃ የመሰለው የህወሓት ህልም የአስመራ ቤተ መንግስትን ለመቆጣጠርም ቋምጧል። ድርድሩ ይህን ቅዠት የምርም ቅዠት ያደርገው ይሆን ወይስ ህወሓቶች እንዲሞክሩት መንገድ የሚጠርግላቸው ነው? እውነት ለመናገር ኢትዮጵያ ከዚህኛው ድርድር የምታተርፈውን አንድ ሁለት ብሎ መግለጽ ይቻል ይሆን? የህወሓትን መርዝ የማያስተፋ የታጠቀውን መሳሪያ የሚያስፈታ እብሪቱንና እብሪቱን የማያስተነፍስ ድርድር ለኢትዮጵያ ከቶ ይበጃታልን? አሁንም ስጋታችንን ከፍ የሚያደርግ አንድ አጀንዳ የድርድሩ አካል እንደሆነ እየሰማን ነው። የወልቃይትና ራያ ጉዳይ ህወሓቶች
ሁሉም ነገር ወደነበረበት ካልተመለሰ ሰማይ ምድሩን እናገላብጣለን የሚል አቋማቸውን ለቦሳንጃ መቀሌ ላይ ደጋግሞ እንደነገሯቸው ተሰምቷል። በኢትዮጵያ መንግስት በኩል ያለው አቋም ግልጽ አለመሆኑ ደግሞ ልባችንን በስጋት ይነጣዋል። ይህም ተባለያ ድርድሩ እየተካሄደ ነው። ኢትዮጵያ በድርድሩ ስለምታገኘው ነገር ፍንጭ እንኳን የሚሰጠን የለም። ህዋት በዝርዝር የሚፈልጋቸውን አስቀምጦ ወይ ፍንክች ይያለ ነው። ከባሌ ምንን ሰማይ ይሆን? በነገራችን ላይ ባሌ ምን የሚጎበኝ አዲስ ነገር ተሰርቶ ነው ኦቦሶንጆን ይዞ መሄድ የተፈለገው? ጠቅላይ ሚኒስትር አብይ እንዲህ አይነቱን ታክቲክ ሲጠቀሙ የመጀመሪያቸው አይደለም። የአሜሪካ ጉዳይ አስፈጻሚ ጄፍሪ ፍልትማን በዚያ ቀውጢ ጊዜ እንጦጦ ፓርክን እንዲጎበኙ ተደርጓል። ለማተን ያሳዩ የራስን የድርድር ጉዳይ መጋት እንደሚሆን አይጠረጠርም። ፓርክ ያስጎበኙ የኢትዮጵያን አቋም ማሳወቅ፣ የስንዴ ማሳያ ያሳዩ የኢትዮጵያን ፍላጎት መግለጽ በርግጥ ምንም ችግር የለውም። ባሌም ተደረገ ቦሌ ወያሌም ይሁን ሰላሌ ዋናው ጉዳዩና ፍላጎቱ ምንድነው የሚለው ነው። ለምንስ መንግስት ድርድር ውስጥ እንዳለ ከመናገር ተቆጠበ? ድንገት ዱብዳ ከማድረግ ከወዲሁ ያስተነፈሱ ለህዝብም ትንሽ ፍንጭ እየሰጡ ድርድሩን ማድረግ ያልተፈለገው የሚያስከትለው ኪሳራ ምን ቢሆን ነው? የጠቅላይ ሚኒስትር አብይ አስተዳደር ምቾት ከመይሰጡኝ አካሄዶቹ ሁሉን ነገር ከህዝብ የሚደብቅበት አሰራሩ ነው። የፓርቲ ውስጥ ስብሰባዎችን ሳይቀር አንድም ሳናስቀርን ነግራቸዋለን ተብሎ ቃል ተገባለት ህዝብ ይህን ትልቅ ጉዳይ ምንም እንደሌላ አድርጎ ማካሄዱ የሚያስገኘው ጥቅም ሊታየኝ አልቻለም። በመጨረሻም የጋዜጠኛ ተመስገን ደሳለኝ የመደብደቡ ጉዳይ በጠዋቱ ስሜቴን የረበሸኝ ሆኖ ቀኔ ተጀምሯል። ወንድሙ ታሪኩ እንደነገረን አይኑ እያየ ተመስገን በፖሊሶች ቡጢና እርግጫ ጉዳት ደርሶበታል። ከጋዜጠኛ ተመስገን ጋር ልዩነት ያለን መሆኑ የሱን ድብደባ ህገወጥነት ላለመናገር የሚከለክለን አይሆንም። አረ እየተስተዋለ የህዋትን ዘመን ቶርቸርና ስር ሪከርድ ለመስበር ከሆነ የሚያዋጣ አይሆንም። ወደ ጨለማት መልሱን ያሳፍራል ብሏል መሳይ መኮንን። የቅዱስ ሲኖዶስ ምልአተ ጉባኤ የግንቦት 2014 ዓመተ ምህረት የመዝጊያ መግለጫ በቅዱስ ሲኖዶስ ጽፈት ቤት ተሰጠ። የቅዱስ ሲኖዶስ ምልአተ ጉባኤ በብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ርዕሰ መንበርነት ሲመራ የነበረ የብፁዓን አበው ሊቃነ ጳጳሳት ጉባኤ ነበር። ጉባኤው ለ16 ቀናት በዝግ እየተካሄደ ሲሆን ዛሬ በተሰጠው መግለጫም ይጠናቀቃል። መግለጫውን እየሰጡ የሚገኙት ብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ናቸው። ምልአተ ጉባኤው በቤተ ክርስቲያኒቷ በሀገራዊና በወቅታዊ ግብዓቶች ጉዳዮች ላይ የተለያዩ ውሳኔዎችን አሳልፏል። ከመግለጫው የቅዱስ ሲኖዶስ ምልአተ ጉባኤ በአሁን ደረጃ በአገራችን ያለው የሰላም እጦት ላይ በሰፊው ውይይት አካሂዷል። ውይይቱን ተከትሎ በቀጣይ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግሩን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያኗ የአስታራቂነት ሚናዋን መጫወት እንደምትችል ለማድረግ ለፌዴራል መንግስት ጥያቄ እንደሚቀርብ ማድረጉን አሳውቋል። በክልል ትግራይ የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተክርስቲያኒቱን አስመልክተው በ30/04/2014 እና በ3/06/2014 ዓ.ም ባወጡት መግለጫም ምልአተ ጉባኤው ገምግሞ በቀጣይ የክልሉ አባቶች በማዕከላዊ እንደ ቅዱስ ሲኖዶስ አባልነታቸው ለሀገር አንድነትና ሰላም በጋራ እንዲሰሩ ምልአተ ጉባኤው ጥሪውን አቅርቧል። ከቅርብ ዓመታት ወዲህ በሀገራችን በተከሰተው የሰላም እጦት ምክንያት በቤተክርስቲያን በካህናት አገልጋዮች እንዲሁም በምዕመኖች ላይ የደረሰውና እየደረሰ ያለው የሰው ህይወት መጥፋትና የአብያተ ክርስቲያናት መቃጠል፣ የበዓል ማክበሪያ ቦታዎች መነጠቅ አስመልክቶ ጉባኤው እየተነጋገረ ሲሆን አጥፊዎች በህግ እንዲቀርቡ በቀጣይም በመንግስት በኩል አስፈላጊው ጥበቃ እንዲደረግ ጥያቄ ቀርቧል። እስካሁን ድረስ በቤተ ክርስቲያን ላይ ደረሰ የተባለው ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና የክልል መንግስት አካላት እንዲቀርብ መደረጉም ተገልጿል። የግንቦት ወር 2014 የቅዱስ ሲኖዶስ ምልአተ ጉባኤ መጠናቀቅን አስመልክቶ አባ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የሰጡት ሙሉ መግለጫ ይህን ይመስላል። ኦነግ ሸኔና የጋምቤላ ነጻነት ግንባር በፈጸሙት ጥቃት የሰዎች ህይወት ሲያልፍ ሌሎችን አፍነው ወሰዱ። በጋምቤላ ወረዳ ጎሊ በሚባል አካባቢ ሸኔና የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው ቡድን
በፈጸሙት ጥቃት የሁለት ሰዎች ህይወት ሲያልፍ ሶስት ሰዎችን ደግሞ አፈነው መሰዳቸውን የክልሉ መንግስት አስታወቀ። የጋምቤላ ክልል የመንግስት ኮሙኒኬሽን ጉዳይ ጽፈት ቤት ኃላፊ ኡገቱ አዲንግ እንዳሉት ትናንት ከቀኑ 10 ሰዓት ገደማ በጋምቤላ ወረዳ ጎሊ በሚባል አካባቢ በርሻ ስራ ላይ ነበሩ የሁለት ሰዎች ህይወት ሲያልፍ ሶስት ሰዎች ታፈነው ተወስደዋል። ኃላፊው ሟቾቹ አንድ ወንድና አንድ ሴት መሆናቸውን ጠቅሰው ታፈነው ተወሰዱትም ሁለት ወንድና አንድ ሴት እንደሆኑ አስታውቀዋል። ጥቃቱን ያደረሱት ራሱን የጋምቤላ ንጻነት ግንባር ጋነግ ብሎ የሚጠራው ቡድን ከህወሓት ተላላኪው ከሸኔ ጋር በማበር እንደሆነ አስረድተዋል። ጥቃቱ ቡድኖቹ ለዘመናት በህዝቦች መካከለ የነበረውን ወንድማማችነትና ሰላም በማደፍረስ ግጭት ለመፍጠር የሚያደርጉት ጥረት እንደሆነ ጠቅሰው ከዚህ ቀደምም ተመሳሳይ ሙከራ አድርገው እንዳልተሳካላቸው አመላክተዋል። በመሆኑም ህብረተሰቡ ከዚህ በፊት የጀመራቸውን ያብሮነትና የሰላም እሴት አጠናክሮ በማስቀጠል ለክልሉ ዘላቂ ሰላምና ልማት የበኩሉን ሊወጣ ይገባል ሲሉ ውገቱ ማሳሰቢያቸውን ከጋምቤላ ክልል የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ያገኘነው መረጃ አመላክቷል። የመንግስት ኃይል ጥቃት አድራሾቹ ላይ እርምጃ ለመውሰድ የተጠናከረ ክትትል እያደረጉ እንደሚገኝ ጠቁመው ህብረተሰቡ ተገቢውን ትብብር እንዲያደርግ ኃላፊው ጠይቀዋል። ክቡራን አድማጮቻችን የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን። የናንተው የኢትዮጵያውያን የድምጽ አልባዎች ድምጽ ኢትዮጵያን ዲጄ ቤተሰቦች ነን። የናንተው ድምጽ ኢትዮጵያ ዲጄ መረጃ ሁሉ በጄ ሁሉ በድጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረጅም ዓመታቶች ለድምጽ አልባዎች ድምጽ ሆነን ስናገለግል ቆይተናል። አሁንም የህዝብ ድምጽ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማህበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ጣወረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ህዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለህዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም እናንተም የኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምጽ አልባዎች ድምጽ ኢትዮጵያ ዲጄ።